ኢየሱስ ጌታ ነው ለኔ ብዙ ነው የሆነልኝ ያው ከሱ አንዱን ልናገር እና እኔ የመጀመሪያ ልጅ ወልጄዋለሁ ከዛ ሁለተኛዋን ልወልድ ፈልጌ ሳረግዝ የሶስት ወሩን የመጀመሪያው ልጄ አብሮ ተኝቶ ይያለ በእግሩ ወረገጠ በእንቅልፍ ልቡና የመጀመሪያው ጨነገፈ ቀጥሎም ያው የመንፈስ አሰራር እንዳለ ከበሌላ ነብም ተነገረልኝ እሱ ነገር የሆነው ቀጥሎ ደግሞ ሁለተኛውም እንደዛው ሶስት ወር ሊሞላ አካባቢ ጨነገፈ ሶስተኛውም እንደዛው ነ ና አራተኛዋን እቺን ሳረግዛት ሐኪም ቤት ልታይ በየዝም በየሲሄድ ጭንገፋ አጋጥሞ ሻቃል እንደከዚህ የፊት አሉኝ አው ሶስት ጊዜ ነው ያጋጠመኝ የመጀመሪያው ልጅ አልወለድሽም እንዴ ወልጄዋለሁ የመጀመሪያው ልጅ ግን ከዛ ቀጥሎ እንዲሆነብኝ አልኳቸው ለዶክተሮቹ ከዛ አንቺማ እንዲው ዝም ብለሽ ማርገስ የለብሽም አሁንም ቅሬታ አለ በሆድሽ የስንት ወርሽ ነው አሉኝ አሁን ሶስተኛ ወር ሊሞላ ነው አልኩት ያኛውም ሶስተኛ ወር ሊሞላ አካባቢ ነው የነገፈብሽ አሉኝ አው አልኳቸው ከዛ አንቺማ በግል ዶክተር ታይተሽ ነው ማርገዝ ያለብሽ እንጂ እንዲሁ ዝም ብለሽ ማርገዝሽ ትክክል አይደለም ስፔሻል ዶክተር ማጸነሽን ማየት አለበት ይሄም 3 ወር እስከሚሞላ ነው እንጂ ያው በጊዜው ማውረዱ አይቀርም በቃ መታየት አለብሽ በስፔሻል ዶክተር በግል ነው መታየት ያለብሽ አሉኝ እኔ ደግሞ ኢየሱስ አለኝ ስፔሻል ዶክተር እኔ ሌላ ዶክተር አልፈልግም አልኳቸው እዚህ ቤት ብዙን ጊዜ እዚህ ቤት ነው የምመጣው በጣም ነው አምልኳቸው ደስ የሚለው እና ሐዋርያው ስጸልይ በእምነት ነው የዛሬውንማ ታሳቅፈኛለ ኢየሱስ ሆይ እኔ እመሰክራለሁ ማጥቼ እዚህ ብዬ የዛን ቀን ከዛ ስመጣ ካክም ቤት ስመጣ የእስራኤል አምላክ ሆይ እኔን እርዳኝ እኔ ሁለተኛ ጭንገፋ ማየት አልፈልግም ስታደርግልኝ እመሰክራለሁ እጄ አልኩት ከዛ ተከትዬ በቃ እነሱ እንዴት ነው የታየብሽ ነገር አለ ምናምን ይሉኛል እዛ ሲሄድ በቀጠሮ ማለት ነው ምንም የታየኝ ነገር የለም እስቲ አታሳፍረኝ እግዚአብሔር ያምኛለሁ ብዬ እዚ ልጅ ምትፈልጉት ብሎ አዋሪያው ሲጸልይ ተነሳውኝ ተጸለልኝ ውሃም የተጸለየ ውሃ ጠጣውት አመንኩት ያመንኩት እግዚአብሔር አላሳፈረኝም ይኸው ዛሬ በፊታችሁ ለምስጋና ለመስክርነት ቆምኩት አመን ክብር እልልታ ጭብጨባ ለጌታ ክብር ከዚህ በላይ ሃሌሉያ ኢየሱስ ጌታ ነው እንግዲህ እመኑት ዋናው እምነት ነው የእግዚአብሔር ሰው ደግሞ ቃል ሲያወጣ በእምነት መቀበል ነው እግዚአብሔር ይባርክ ዘመን ይባርክ ላለው እግዚአብሔር ሰው ኢየሱስ ጌታ ነው ጭብጨባ እልልታ ለጌታ ክብር ባላሉ የተወለደበት ወላይታ ነው ምኖርበት አዋሳ ነኝ ጌታ ደግሞ ያደረገልኝ ለኔ ትልቅ ነገር ጌታ አድርጎልኛል ጌታን አመስግኑ እስቲ እግዚአብሔርን አመስግኑላት ለጌታ ክብር ለልታ ለኔ ትልቅ ነገር አድርጎልንና እግዚአብሔርን አሁንን እናመሰግናለሁ ክብር ለእግዚአብሔር ይሁን ለኔስ የሆነልኝ ደግሞ እግዚአብሔር መስገን ከእግዚአብሔር ማይታይ ወይንም ማይደበቅ ነገር የለም እግዚአብሔር ደግሞ እግዚአብሔር ደጅ ነው ቆየው ያአገለገልኩ ያው 15 አመት ሆኖ በአገልግሎት ላይ ነው ቆየው ሆኖ ሳለ ግን ጣላት በራሱ በኩል አቀባብሎ እኔ ደግሞ ጡት ካንሰር ሲያዝ እግዚአብሔር ደግሞ ጡት ካንሰር ላንቺ አይሆንም ብሎ እግዚአብሔር ብቻውን ፈወሰ። እግዚአብሔርን አመስግኑላ ለጌታ ክብር ለልታ። ጉርሜ ምን እንደምትለው? እሷ ያለች ያለሽ እንደዚህ ነው አባቴ ነገረች የጡት ካንሰር አለባት ኦፕራሲዮን ቀጠሮ አለባት ኦፕራሲዮን ቀጠሮ ባለባት ጊዜ ወደዚህ ቤተክርስቲያን መጣች
ወንድሜ እግዚአብሔር ሰው ነብይ ተስፉ ያገለገለ በሚያገለግል ሰዓት ለአጋንንት እየጸለየ ካለበት ሰዓት በመሃል ትወድቃለች ትመጣለች ጸለየላት ኢሚዲየትሊ ሄዳ ስትፈወስ የነበረባት ለነገ የተቀጠረችው ኦፕራሲዮን ካንሰር ከጡቷ ላይ የለም እግዚአብሔርን አመስግኑ እስቲ ሁላችሁም ቆይ ተስፉ ናስቲ እኔ ምልሽ እሱ ነው ጸለየልሽ አዎ ኢየሱስ ጌታ ነው አባ እኔ ባለፈው ወሬና መሳይ ባለፈው እዚህ መተናገርል ነበር ጸግሽ አይ ቲንክ አንተ ነበርክ እዚህ ጋር ቆማ ካንሰር ዘውዲት ወስፋለ ቀጠሮ አለብኝ ኖ ዘውዲት ወስፋለ ቀጠሮ ነበር ንሷሉ ነገ ነው ጡት የሚቆረጠውና የእግዚአብሔር ሰው ጸልይልኛለች እዚህ ጋር ነው በጠራዋት እጆን ጫንኩት አጋንንት ከሷለ ጮህውጣ ነገ ሄደሽ ተመረምረሽ ወረቀት ይዘሽ ላይ አልኩት በዛው መጣች አሁን ተፈውሳ ኖርማል ሆና መጣች ለጌታ ክብር ለልታ ሃሌሉያ እሰይ ናይስቲ ሚገርም ነው እንደው ይሄ ካንሰር እኮ አበዛኩ እንግዲህ ጡታ ብትቆረጥ ልጅ ሊጠፋ ነው ኑሮ ሊበላሽ ነው ገና ልጅ ናት ስለሷ ጌታ ይባረክ ደስ ያለው ሰው አለ ከዚህ በኋላ በኢየሱስም ሰላምሽ የጸና ይሁን ያጅ እንዴ ጡትሽ ያጅስቲ አጸናውልሽ ሰላምሽ በኢየሱስ የጸና ይሁን ክፉ አገኝሽ ይሳካልሽ በኑሮ በልጅ በህይወት በሁሉ ባረከሽ ተባርከሻል ማጣውት ከሻሸመነ ነው የተደረገልኝ እግዚአብሔር ይመስገን በቀደም ግንቦት ወር በጣም ታመሜ ነበር እንደው ውጪ ወጥቼ መግባት አልችልም ነበር እዚህ ጋር የሆና ሰዎቹ ደግፎኝ ወንድሜም ጭምር ደግፎኝ አመጣኝ እና ከዛ እዚህ ጋርም ተጸለልኝ ጋስታውስ ገባለሁ እዚህም ተፈውሻለሁ ግልፋውሴን አግኝቻለሁ ጋስታውት መግባት አለብኝ አቦስተሪንም ማገኛት አለብኝ ብዬ እዛ ሄድኩ እዛ ደሞ ተጸላልኝ በግል እጆን ጭኖ አቦስተር ጸላልኝ መጀመሪያ አቦስተሪን አማስገኑልኝ እግዚአብሔር ይስጥ ይባርከው እድሜ ይስጠው አገልግሎቱ ይባረክ ቤቱ ይባረክ ልጆቹ ይባረክ በኢየሱስ ክርስቶስም በረካ ይሁን እና ከዛ በኋላ እዛ ጋ አጋስታውስ ገብቼ ተጸላልኝ ሁሉንም ነገር ተፈውሻለሁ ሰላሜን አግኝቻለሁ ጤናዬ ተመልሷል እግዚአብሔር ይመስገን ነው የመጣሁት በአንድ በኩል ደግሞ እግዚአብሔርን ቤት አገልግሎት ደግፋለሁ ብዬ አገልግሎቱን ልደግፍ ነው ክብር ለኢየሱስ ይሁን ከዚህ በላይ ደስ ያለው ሰው ጭብጨባ እልልታ ቀድም ያወራች ነበርና ለረሽም አመት ወገብ እግሬ ጭንቅላት እየመጣ በግዛ ያሰቃየ ነበርና ለምን ገሳውስ አልገባም ብላ ገሳውስ እንደገባች እግዚአብሔር ሰው እጅ ጫነባት ከቀባ በኋላ ልክ ከገሳውስ ሳትወጣ እዛው በሷ ላይ የእግዚአብሔር እጅ መጣ ተፈውሳ በእግሯ ተራምዳ አይደች ከበር ለኢየሱስ ይሁን ደስ ያለው ጭብጨባ ለጌታ ከበር ስሪ ፋብሪካን ሰራተኛ ነኝና አጋጣሚ የዛሬ አመት አፖስትል ጋር ገስታውስ ገብቼ ነበር ገስታውስ ስገባ በጣም በሰዓቱ የነበረው ነገር ጥሩ ስላልነበረ አፖስትል ላይ ብዙ ትችት ሰዎች ያቀርቡ ነበር እና በሰዓቱ እግዚአብሔር እኔንም ያሳየኝ ነበር አፖስትልን ካሳየ በኋላ ከዛ ቴሌቪዥን አያለው ቴሌቪዥኑን ካየሁ በኋላ በአፖስትል ላይ ብዙ የሚያግሮመርም ሰው አየሁ ከዛ በኋላ በዛ ርዕስ ተነስቼ ጸለይኩኝና አንድ ገስታውስ ስልክ ደውዬ ይሄን ነገር አየሁ አልኩና ለሷ ነገርኩና ከዛ በኋላ በጣም ተጨናንቄ ያለው የኔን ስልክ ቁጥር እዚህ ገስታውስ ተሰጥቼ ነበርና ስልክ ቁጥር ደውሎ በጣም ተጨናንቄ አምላኬ ሆይ ለምንድነው ማትናገረው እኔ እንዲ ለምንድነው መሆኑ ብዬ በግል ስጸልይ አጋጣሚ አፖስትል እንዲህ አለኝ ከደወለ በኋላ ደወለና ሰላም ነው እኔ አፖስትል ነኝ አለ
አፖስትል ነኝ አለና ከንግዲ ወዲ መከራው ከንግዲ ወዲ ያሳለፍካቸው ነገሮች ሁሉ ተረሳል አለ። አሜን አልኩኝ። በመቀጠል ደሞ አንተ ራሱ አገልጋይ ነህ አለኝ። እሺ እንደዛ ካለ በኋላ ኡነትም የተናገረው በእውነት ብዙ ነገር ነው የተደረገልኝ። የተናገረው ያ ትንቢቱ እግዚአብሔር ፈጽሟል። ከዛ በኋላ ደግሞ ያንን ትንቢት ከተናገረ በኋላ አጋጣሚ ሚስቴ የአምስት ወር እርጉዝ ነበረች። ከዛ በዛም ርዕስ አፖስትል ቃል አወጣልኝ አልኩኝ። ያንን ቃል አወጣ። ቃሉን እግዚአብሔር በማይታወቅ መንገድ ባለቤቴ ዛሬ ላይ ወልዳለች። እና ይህንንም ለማመስገን ነው። ሌላ ደግሞ ማመስገን የምፈልገው እኔ በጣም ሰፊ ነኝ፣ ባለሙያ ነኝ፣ ፋብሪካም ሰራለሁ። እግዚአብሔር በመድራዊም በሰማያዊም ባርኮኛል። ነገር ግን በህይወት ዘመኔ ጭንገፋ ይበዛብኝ ነበርና የዛሬ አመት ሆን ብዬ ነው እዚህ መጥቼ ገስታውስ ገባው። ገስታውስ ከገባው በኋላ ገስታውስ ላይ አፖስትል ልብስ ቤት መክፈት እፈልጋለሁ። በጣም ሙያ አለኝ፣ ዲዛይነር ነኝ። አሮጌ አራዳ ሶዶ ከተማ ማያቀኝ የለም፣ ማል ክፍለት ከተማ ማያቀኝ የለም። ከኔ የወጡት ሁሉ ብዙ ተባርከዋል፣ በብዙ ነገር ተባርከዋል። እና ለምንድን ነው አምላኬ ሆይ እኔ ለብዙ ሰው የመፍትሄ ሰው ሆኜ የኔ ነገር ለምንድን ነው ማይሳካው በሚለው ገስታውስ ገባው። ከጸለየልኝ በኋላ ከዚህ ከሄድኩኝ መስከረም የዛሬ አመት ነው ገስታውስ የገባሁት። ከዛ የዛሬ አመት ገስታውስ ከገባው በኋላ ከጸለየልኝ በኋላ መጀመሪያ እንዲህ አልኩኝ፣ አፖስትል እስራኤል አንተን ሐሰተኛ ነቢይ ይላሉ አይደል? የመጀመሪያ ጥያቄ ጻፍኩት ማለት ነው። አንተን ሐሰተኛ ነቢይ የሚሉ ከሆነ እኔንም ቀብተኸኝ ሐሰተኛ ነቢይ ይበሉኝ ብዬ የመጀመሪያ ጥያቄ ጻፍኩኝ። እግዚአብሔር ያንን እንደተናገርኩት በእውነት ዛሬ እኔም ነቢይ ሆኜ እያገለገልኩኝ ነው። የእግዚአብሔር ስም ለዘላለም የተባረከ። እግዚአብሔርን አመስግኑለት። ቀለሙ ባላሎ ከዚህ ከአዋሳ ነው። ቃቅማ ውስጥ ጡቴ በጣም አሞኝ ነበር። ለማንም ምነገር ሰው የለኝም አጠገቤ። ለከዛ ኦሮብለት ወደዚህ መጣውና ፍሬ ወሰድኩ። ከዛ ዳዴ በዛው ዘይት ቀባኝ። ከዛ ያበጠ ጡት ወዳውኑ ለቀቀኝ፣ ተሻለኝ፣ ዳንኩት። ምን አይል ጊዜ ነው ጡትሽን ሲያም የነበረው? 3 ቀን ሙሉ አላስተኛ ማለ። በቃ ቁጭ ብዬ እያለቀስኩ ነበር። ከዛ ኦሮብለት ወደዚህ መጣውና ተፈወስኩ። ለጌታ ክብር ለልታ ጭብጨባ። ሸመኔ ነው። እዚህ ቸርች የተደረገልኝ በመጀመሪያ ጌታን አግኝቻለሁ፣ ተጸልዩልኝ። ሁለተኛ ለ10 አመት የሚያመኝ የእንቅርት በሽታ ተፈውሻለሁ። አረ ለልታ ጭብጨባ ለጌታ። ኢየሱስ ጌታ ነው። እዚህ ቸርች ውስጥ ብዙ ነገር ነው የሆነልኝ። ጌታ ኢየሱስን እንደ ግል አዳኝ አድርጌ ተቀበልኩት። እዚህ ቸርች ውስጥ ነው ከእንቅርት በሽታ 10 አመት ሙሉ ይታመም ነበር፣ ተፈውሻለሁ እያለች ነው። ለጌታ አጨብጭቡ። ሰረት ብራኑ ባላለው ለኔ የሆነልኝ ነገር ጆሮዬን ያለፈው እሮብ ለታ በጣም ያመኝ ነበር። እዚህ ጋር አንቾ ቁጭ ብላ ነበር። መጥቼ ጆሮዬን አመመኝ አልኳት፣ ጸለየችልኝ። ሐሙስ አልፎ አርባ አልፎ ቅዳሜ ለ ከጆሮዬ ላይ የሆነ ነገር ወጣና ተሻለኝ፣ ጆሮዬ ተፈወስኩ። ለጌታ ክብር። ሳምንት በጣም ጆሮዬን አመኝ ነበር። ወደዚህ ስፍራ መጣሁኝ። እግዚአብሔር ሰይታንቾ አሞኛል ብዬ ካልኳት በኋላ ጸለየችልኝ። ከጆሬ በሁለተኛው ቀን የሆነ ነገር ወጣ። ከዛም በኋላ ሰላሜ ተመለሰ። ለምትለው ለጌታ ክብር ይሁን። የሥራው ባለቤት ናዝሬቱ ኢየሱስ ነው።